ሰላም ጤና ይስጥልን ውድ አንድ ሀፍታ ሚዲያ ተከታታዮቻችን እንደምናላችሁ አሁን ዘግቶ የደረሰን አንድ ሰበር ዜና አለ ከኢትዮጵያ ጋር የድንበር ግዛት ይገባኛል ጥያቄ ውስጥ የገባችሁ ሱዳን የኢትዮጵያ መንግስት በግዛት የሚገኙ ታጣቂዎችን መሳሪያ ያስታጠቀ እንደሆነ ደርሽበታለው ስትል ከሰዓታት በፊት አስታውቃለች ከዚህ ጋር በተያያዘም ሱዳን የኢትዮጵያን ግዛት በወረራ መያዟን ተከትሎ የሱዳንና የኢትዮጵያ ፖለቲካ እየተካረረ ከመሄድ ባሻገር አንዱ በሌላው ሀገር ጣቱን እየጠቆመ ይገኛል ከዚህ ጋር በተያያዘም የሱዳን መንግስት በዛሬ ሁለት የኢትዮጵያ መንግስት በግዛት የላሉ አማጽያን የጦር መሳሪያ ማደል ጀምሯል ሲል አስታውቋል መረጃውን ያሰራጨው የሀገሪቱ የዜና አገልግሎት ሱናን የጠቀሰው ሱዳን ትሪቡን ድረገጽ አመልክቷል ዘገባው ከሆነ በብሉ ናይል የሚገኙ ታጣቂ ኃይሎችን የኢትዮጵያ መንግስት የነፍስ ወከፍ የጦር መሳሪያንና ጥይቶችን አድሏል እንደ ዘገባው ከሆነ የኢትዮጵያ መንግስት ከነፍስ ወከፍ የጦር መሳሪያና ጥይቶች ባሻገር ለብሉ ናይል የሱዳን አማጽያን ተሽከርካሪዎችን ሳይቀር ለግሷል ዘገባው አክሎም ይኸው የሚሊተሪ ገዛ ለአማጽያኑ የደረሰው ለደቡብ ሱዳን ቅርበት ባለው የኢትዮ ሱዳን ድንበር አካባቢ ነው መሳሪያዎቹንም የብሉ ናይል አማጽያን የሚመሩት ኮማንደር ጆሴፍ ቱካ የተቀበሉ መሆኑን ዘገባው ጨምሯል ተሰብሮ በአሁኑ ሰዓት በግዛቷ በርካታ የታጠቁ አማጽያን የሚንቀሳቀሱበት ሱዳን ከኢትዮጵያ ጋር የነበራትን መልካም ግንኙነት ማበላሸቷ ሀገሪቱን ወደማያባራ የእርስ በርስ ጦርነት ሊከታት ይችላል የሚሉ ስጋቶች በያቅጣጫው አይለዋል ሱዳን ከኢትዮጵያ ጋር የነበራትን መልካም ግንኙነት እንድታበላሽ ያደረገው በአሁኑ ሰዓት የሱዳንን የሽግግር ለዋላዊ ምክር ቤት በፕሬዝደንትነት እየመራ ያለው ሌትናል ጀነራል አብዱልፈታ አልቡራን ነው ይህ ጀነራል ከግብጽ ወታደራዊ አጋሩ አብዱልፈታ ከአልሲሲ ጋር አደገኛ ግላዊ ወዳጅነት ውስጥ በመግባት ሱዳንን ክፉኛ ውጥረት ውስጥ ከቷት ይገኛል በሁለቱ መሪዎች የሀገርን ጥቅም ያላስቀደመ ግላዊ ግንኙነት ክፉኛ የተናደዱት ሱዳናውያን ፕሬዚደንት አልሲሲ ባለፈው ቅዳሜ ካርቱም ገብቶ ሊያደርግ የነበረውን ጉብኝት በከፍተኛ ተቃውሞ ጉብኝቱን በውጥረት አቋርጦ እንዲሄድ አድርገውታል በርካታ ሱዳናውያን ከኢትዮጵያ ጋር ያለን ግንኙነት ሊበላሽ አይገባም በማለት እየጠየቁ ቢሆንም ይኸው የሱዳን ጀነራል ግን የሱዳንን ብሔራዊ ጥቅም ግብጽ ጉያ ውስጥ ሸጉጦ ኢትዮጵያን ባሻጥር ለማንበርከክ መሰረት እያደረገ ይገኛል የቀደመው ታሪክ እንደሚያሳየው የሱዳን የቀድሞቹ አመራሮች ህዋትን እና የኤርትራ ማጽያንን መርዳታቸውን ተከትሎ የወቅቱ የኢትዮጵያ መሪ የነበሩት ኮሎኔል መንግስቱ ኃይለማርያም ደቡብ ሱዳንን ከሱዳን ለመገንጠል ሲታገሉ የነበሩ አማጽያንን በማገዛቸው ነበር በመጨረሻ ደቡብ ሱዳን ከሱዳን ለመገንጠል የበቃችው በመሆኑም ይህንን ታሪክ የሚያጣቅሱ አካላት ሱዳን ለአንድነቷ የሚያዋጣት ከሆነ ከኢትዮጵያ ጋር አብሮና ተባብሮ ማደግ ነው ከዚህ ውጭ ያለው መንገድ ግን ሱዳንን እንደ ሶማሊያ የሚበት ነው እያሉ ይገኛሉ ኢትዮጵያ ከሱዳን ጋር ለመፍጠር በነበራት መልካም የጉርብትና መንፈስ የኤሌክትሪክ ኃይልን ለሱዳን እስከ ማቅርብ ደርሳ ነበር ከዚህ ባለፈም ሁለቱ ሀገራት በአስፓልት መንገድም እንዲገናኙ ተደርጓል የሁለትዮሽ የንግ ግንኙነትም በመጠናከር ላይ ነበር በህዳሴው ግድብ ዙሪያም ሱዳን ጥቅሟና ስልታ እንጂ የግብፅ ጉዳይ አስፈጻሚ ሆና ስትደራደርም አልነበረም ነገር ግን የቀድሞ የሱዳን ፕሬዚዳንት ኦማር አልበሽር በህዝባዊ አመፅ ከስልጣን ከተወገዱ በኋላ በህዳሴው ግድብ ድርድር ዙሪያ የሱዳን ጥቅሞች ሳይሰሉ የሱዳን አዲሱ መንግስት ሙሉ በሙሉ የግብፅ ጉዳይ አስፈጻሚ ሆኖ ታይቷል ይህም በመሆኑ የኢትዮጵያ መንግስት ከሱዳን ጋር የነበረው ግንኙነት መሻከሩን አስታውቆ በተለይም የአልፋሽጋን አካባቢ በኃይል ወሮ የመቆጣጠሩ ጉዳይ የኢትዮ ሱዳንን ግንኙነት አደጋ ውስጥ እንዲገባ አድርጎታል የኢትዮጵያ መንግስት በተደጋጋሚ የግብፅ ወታደራዊ ክንፍ የሶስተኛ ወገን አስፈጻሚ ሆኗል በማለት ክሱን ሲያሰማ ቆይቷል በአሁኑ ሰዓት በሱዳን በኩል የ የኢትዮጵያ መንግስት የሱዳን አማጽያንን እያስታጠቀ ነው የሚለውን ክስ በተመለከተ የኢትዮጵያ መንግስት የሰጠው ማስተባበያም ሆነ የተሰራጨውን መረጃ የሚደግ ቃል የለም በተያያዘ የሱዳን ሽግግር በቀጠናዊ ውጥረቶች ምክንያት እንዲደናቀፍ አንፈቅድም ሲሉ የአውሮፓ ህብረት ምክትል ፕሬዚደንት ጆሴፍ ቦሬል አስታወቁ የአውሮፓ ህብረት የውጭ ጉዳይና ደህንነት ምክትል ፕሬዚደንት ጆሴፍ ቦሬል ከሱዳኑ ጠቅላይ ሚኒስትር አብዶላ አምዶብ ጋር በስልክ ማውራታቸውን አስታውቀዋል ቦሬል ታሪካዊ ያሉት የሱዳንን ሽግግር የህብረቱ ተቀዳሚ አጀንዳ መሆኑን ተናግረዋል በመሆኑም ሽግግሩ በወቅታዊ ቀጠናዊ ውጥረቶች ለአደጋ መጋለጡን አንፈቅድም ሲሉ ምክትል ፕሬዚደንቱ አስታውቀዋል ቦሬል በኢትዮጵያ ስላለው አሳሳቢ ሁኔታ በተደጋጋሚ ሲገልጹም ይስተዋላል በኢትዮጵያና በሱዳን መካከል ስላለው የድንበር ጉዳይ እንዲወያዩና በትግራይ ክልል ያለው ወቅታዊ ሁኔታ እንዲገመግሙ የፊንላንዱን የውጭ ጉዳይ ሚኒስትር ፒካ ሃቪስቶን ልዩ መልእክተኛ አድርገው ልከው እንደነበር ይታወሳል ከሱዳን ከሱዳንና ከኢትዮጵያ ባለስልጣናት ጋር ተወያይተው እንደነበርም አይዘነጋም በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ ደጋግሞ መግለጫ ያወጣው ህብረቱን ድጋፍ እስከ ማቋረጥ የሚደርስ እርምጃ ሊወስድ እንደሚችልም ሲያስታውቅ ነበር ሆኖም ኢትዮጵያ የህብረቱን መግለጫ አውግዛለች በመካከላቸው ያለውን አጋርነት ከማጠናከር ይልቅ ሊጎዳው እንደሚችልም ነው በወቅቱ ያስታወቀችው ከሱዳን ጋር በተያያዘ በቅርብ የተለቀቀውን መረጃ ተንተርሰን ይህን ያህል ካልናችሁ አሁን ደግሞ ወደ ሌላው መረጃ እንውሰዳችሁ ኡስታዝ አቡበክር በምርጫው ላይ ለመሳተፍ መወሰኑን አስታውቋል ኡስታዝ አቡበክር በማህበራዊ ድረገጽ በለቀቀው መረጃ ለደጋፊዎቹ ለምን በምርጫው ላይ ለመሳተፍ እንደወሰነም አብራርቷል ስድስተኛው አገራዊ ምርጫ ለመካሄድ ሶስት ወር ያህል ጊዜ ብቻ እንደቀረው ይታወቃል እጪዎች ለህዝብ ተወካዮች ምክር ቤትና ለክልል ከተማ አስተዳደር ምክር ቤቶች ፓርቲዎቻቸውን በመወከልም ሆነ በግላቸው እየተመዘገቡ ይገኛሉ ካፍላድሚያቸው ጀምሮ በህዝብ ጉዳይ ላይ ራሳቸውን በማስገኘት ዋጋ መክፈል ሲኖርባቸውም ራሳቸውን አሳልፈው በመስጠት የሚታወቁት ወንድሞቼ አህመዲን ጀበል ና ካሚል ሸምሱ ጨምሮ ሌሎችም ወንድምና እህቶች አገራቸውን በባለቤትነት ስሜት ለማገልገል ና ለህዝባቸውም ሆነ ለመላው ኢትዮጵያውያን የበኩላቸውን ኃላፊነት ለመወጣት በማሰብ ለሀገራዊ ምርጫ በጩነት ተመዝግበዋል ያለው ታዝ በምርጫው ሂደት እኔም በግል ተነሳሽነትና በቀረቡልኝ ጥያቄዎች መሰረት የራሴን ሚና ለመወጣት ተሳታፊ በመሆን አላማሳስብበት ቆይቼ ነበር ሆኖም ከነዚሁ የትግል ወንድሞችና ከሌሎች ጋር በመሆን ለማህበረሰባችንና ለሀገራችን ይጠቅማል በሚል ወደፊት ለመስራት የተስማማንባቸውን እንቅስቃሴዎችና ፕሮጀክቶች ከዳር ለማድረስ በሚደረገው ጥረት የጊዜ ጥበትንና መችነትን ታሳቢ ለማድረግ በመገደዴ ለጊዜው ለምርጫ በእጩነት የመመዝገቡን ሀሳብ ለመተው ወስኛለሁ ይህንን ሀሳብ በመረዳት ከውሳኔ ላይ በመድረሱ ሂደት የወንድሞቼ ምክርና አስተያየት ዋናውን ድርሻ የያዘ ነበር በተለይ ሙስሊሙ ማህበረሰብ ላይ ባተኮረ መልኩ ልሰራ ያሰብኳቸውን ስራዎችም ሆነ ተጀምረው ያልተጨረሱ ፕሮጀክቶችን ከዳር የማድረስ ኃላፊነት ላይ ትኩረት ሰጥቼ መንቀሳቀሱ አስፈላጊነት የእጩነት ምዝገባውን ሀሳብ እንድትወ ያደረገኝ ሌላው ዋነኛ ምክንያት ነው በማለትም ለምን ከምርጫው ራሱን እንዳገለለ አብራርቷል ውስታዚ ይህንኑ ማብራሪያውንም ቀጠል አድርጎ በአገራችን ሁለንተናዊ እንቅስቃሴ ውስጥ ተሳትፎ ማድረግ እና ኃላፊነትን መወጣት የሁሉም ዜጎች ኃላፊነት እንደመሆኑ መጠን ሙስሊሙም እንደ ሀገሪቱ ግማሽ አካል ይህንን ኃላፊነቱን ሊወጣ ይገባል በመሆኑም በአገራዊ ምርጫው በፌዴራል በክልሎች ደረጃ ቀጥተኛ ተሳትፎ ለማድረግ የሚንቀሳቀሱ ወንድምና ሁሉ አደንቃለሁ አበከሬ አበረታታለሁ እንዲሁም የፖለቲካ ተሳትፎውን ለማመቻቸት ከዚህ በፊት በነበረው ረዥም ሂደት ድርሻ ለነበራቸው ለውጡንም ለመሩት ሁሉ ታላቅ አክብሮት በማለት ምስጋናውን አቅርቧል ውድ አንዳፍታ ቤተሰቦች መልካም ጊዜ እንዲሆንላችሁ ተመኘን